እሱም መርሳት አለብሽ አለ ኬሎ ነጎድጓድ ድምፁ በቤታቸው እያስተጋባ። ቤተሰባችንን ለሚያዋረድ ህይወት ተዘጋጅተሻል ሲል አንባረቀባት። ግን የኮከብ ልብ ነፍሷን ባቀለጠው ፍቅርና በታሰረችበት ግዴታ መካከል ተጨንቆ ለነፃነት ጮኸ። ፀሐይ በሐመር ሸለቆ ላይ ዝቅ ስትል ሞቅ ያለ ወርቃማ ቀለሟን በመልክዓ ምድሯ ላይ ስትረጭ የመንደሩ ነዋሪዎች ደማቅ አለባበስ ለብሰው ዓመታዊውን የቫንጋዲ በዓል እያከበሩ ከሳቅ ከዝማሬ ከባህላዊ ቀንድና ዋሽንት ጋር ተደባልቆ የከበሮ ምት በአየር ውስጥ አስተጋባ። ልጆች በእሳቱ ዙሪያ እየጨፈሩ ነው። ሽማግሌዎች የቀድሞ አባቶችን ታሪክ ይነግሩ ነበር እና ቤተሰቦች በባሉ ስሜት ውስጥ በደስታ እጅ ለእጅ ተያይዘዋል። ኮከብ በዶቃ ያሸበረቀ ጌጣጌጧን አርጋ በቀይ አፈር ያጌጠ ጸጉሯ እየደበዘዘ ያለው ብርሃን ሲያርፍበት ውበቷን ይበልጥ እያጎላው የባሉን ድባብ በደስታ እየተመለከተች በወንዙ ዳርቻ ተቀምጣለች። እዚያ በህዝቡ መሃል እይታዋ በውሃ ዳር ላይ ብቻውን በቆመ ወጣት ላይ ወደቀ። ቢኮ ጠንካራና የተረጋጋ ባህሪያቱና ቆራጥነቱ በጠይም ፊቱ ላይ ተቀርጸዋል። ክብረ ባህሉን እየተመለከተ ነበር። ግን ኮከብን ሲመለከት ትኩረቱ በፍጥነት ተለወጠ። አይኖቻቸው ተገናኙ። ለአጭር ጊዜ ሁሉም ነገር ሚዞር መሰለ። ሙዚቃው፣ ሳቁ፣ ጭፈራው፣ መንደሩ። ኮከብ እድሜዋን ሙሉ ምታውቀው ያልተሰማት ግምታዊ ግን በማይታይ ኃይል ተሳቡ። አይናፋር ፈገግታንና የሚያመነታ ሳቅን ይጋራሉ። በእነዚያ አጭር ልውውጦች እርስ በርሳቸው መጽናናትን የሚያገኙ ሁለት ነፍሳት ብቻ ነበሩ። ነገር ግን ሌሊቱ እየጠነከረ ሲሄድ በአየር ውስጥ ያለው ያልተነገረ ውጥረት ጨመረ። ኮከብና ቢኮ ለዘመናት ተቆጥበው ለብዙ ትውልዶች ርቀው ከቆዩ ባላንጣ ጎሳዎች የተውጣጡ ናቸው። አውሎ ንፋሱ በጸጥታ እየነፈሰ ነበር። ይህም አዲስ ፍቅር ሳያውቁት የዘመናትን ወግና ለቤተሰብ ያለን ታማኝነት የሚፈትን ነበር። ቀናት ወደ ሳምንታት፣ ሳምንታት ወደ ወራት ሲቀየሩ ግንኙነታቸው እንደ ሐመር ደማቅ አበቦች አበበ። እያንዳንዱ ሚስጥራዊ ቀጠሮ በተስፋ ሹክሹክታና በባህል ያልተገደበ ህይወት ህልሞች የተሞላ ነበር። ነገር ግን በቤተሰቦቻቸው መካከል ሊነሳ የሚችለውን ማዕበል በፍጹም አላስተዋሉም ነበር። እድሜያቸው መድረሱን ያስተዋሉት የቤተሰቦቻቸው ልብ በጥንታዊ ልማዳቸው መሰረት የእነሱን ማዕረግ ለማየት ይመታ ጀምሯል። በጥላ ውስጥ አደጋ ተደብቆ ነበር። የቤተሰቦቻቸው ክብር ተቆርቋሪ የሆነው ኬሎ ሚስጥራቸውን ደረሰበት። ወደ ኮከብ ባደረገው በእያንዳንዱ እርምጃ የባህሉን ክብደት ባለመረዳቷ ይበልጥ እየተበሳጨ ነበር። ሴት ልጁን የተከለከለ ነው ብሎ ካሰበው ፍቅር ለመታደግ ቆርጦ ተነስቷል። እሱም መርሳት አለብሽ አለ ኬሎ ነጎድጓድ ድምፁ በቤታቸው እያስተጋባ። ቤተሰባችንን ለሚያዋረድ ህይወት ተዘጋጅተሻል ሲል አንባረቀባት። ግን የኮከብ ልብ ነፍሷን ባቀለጠው ፍቅርና በታሰረችበት ግዴታ መካከል ተጨንቆ ለነፃነት ጮኸ። ኮከብን ላለማጣት ቆርጦ ቢኮ በሐመር ባህል ሴትን ለሚስትነት ለማጨት ለሚደረገው ለመጨረሻው የድፍረት ፈተና አዘጋጀ። የበሬ መዝለል ስነ ስርዓት። በእያንዳንዷ ዝላይ ለወገኑ ያለውን ክብር ብቻ ሳይሆን ለኮከብ መንፈሱን ያቀለጠውን ፍቅር ለማሳየት ተዘጋጅቷል። በዓሉ ሲቃረብ አየሩ በደስታና በውጥረት ተንቀጠቀጠ። የአካባቢው ነዋሪዎች በዓሉን ለመታደም በምርጥ የባህል ልብሶቻቸው አጊጠዋል። በዓሉ ከሌላው ጊዜ በተለየ ከፍተኛ ፉክክር የሚስተዋልበት አጓጊ ነበር። የኮከብና የቢኮ ፍቅር ትልቅ ፈተና ገጥሞታል። ጊዜው ደርሶ ነበር። ከበሮ ሲደበደብና ህዝቡ ሲጮህ ኮከብ በአባቷና በተሰበሰቡ ጎሳዎች ፊት ቆማ ልቧ ደረቷ ላይ ይመታል። ፍቅርን እመርጣለሁ አለች። ድምጿ ከግርግሩ በላይ ወጣ። ቢኮን እመርጣለሁ ስትል ጮኸች። የአንዳንዶች ፊት ተስፋ ይታይበታል፣ የሌሎች ንዴት። ፍቅር ያለያያቸውን የጥንት ልማዶችን ያሸንፋል ወይስ ወግ የልባቸውን ነበልባል ያጠፋል? ከባድ ፉክክርና ትንቅንቅ የታየበት ውድድር በቢኮ ድል አድራጊነት ተጠናቀቀ። የኮከብ ፊት በተስፋ በርቷል። በውድድሩ ማብቂያ ቢኮ የታሪክ ማዕበልን ተቋቁሞ በጭንቀት የኮከብን እጅ እንደያዘ በጸጥታ ቆመ።
ስፍር ቁጥር የሌላቸው ወጎችን ክብደት በጫንቃቸው የተሸከሙ ሽማግሌዎች በወቅቱ የማይካድ መረበሽ እየተሰማቸው እርስ በርሳቸው ተያዩ። ይህ የወጣትነት አመጽ ብቻ አልነበረም። ይህ የእምነታቸውን መሰረት የሚፈታተን ፍቅር ነበር። ከመካከላቸው አስተዋይና የተከበሩ አያትና ተራኪ አሮጊት ማኬዳ በለዘብታ ነገር ግን አጥብቀው እንዲህ ያለ ፍቅር ልብ የሚመራበትንና ድፍረት ያለበትን የጥንት ታሪኮች ያስታውሰናል በማለት ለማህበረሰቡ መሰረት የሆኑ የአባቶችን ታሪክ በተሰበሰበው ሕዝብ መካከል ተናገሩ። ንግግራቸው በተሰበሰቡት ሰዎች ልብ ውስጥ ሲገባ ውጥረቱ መፈታት ጀመረ። ሰዎች አጉረመረሙ። በስምምነት አንገታቸውን እየነቀነቁ የራሳቸውን የቅድመ አያቶች ታሪክ አስታወሱ። የፍቅር፣ የጽናትና የመስዋዕትነት ታሪኮች። በቀስታ ኮከብና ቢኮ በሽማግሌዎቹ ፊት ቀርበው አንገታቸውን ደፍተው አክብሮት ገለጹ። ያካፈሉት ፍቅር የባህላቸው ጠንቅ አለመሆኑን ሽማግሌዎቹ በመረዳታቸው ወጣቶቹ ጥንዶች ተቃቀፉ። በመጨረሻም ኬሎ በፈገግታ በተሞላ ፊት የልጁን ዓይን በጥልቀት አየና አባቶቻችንን የምናከብርበት አዲስ መንገድ አሳየህን። ያለፈውን አጥብቀ በመያዝ ብቻ ሳይሆን በፍቅር ጥንካሬን በማግኘት ነው። በኩራትና ፈገግታ እጁን በቢኮ ትከሻ ላይ ያስቀመጠ፣ እንደ ቤተሰብም አንድ አካል አድርጎ ተቀበለው። ደስታ፣ እልልታ፣ ከበሮ እንደገና ተጀመረ። ህዝቡን በጭፈራ ፈነደቀ። አዲስ የተገኘ ስምምነትን የሚያመለክት ድግስ ከሁለቱም ጎሶች የተውጣጡ ምግቦችን አሰባስቧል። ኮከብና ቢኮ እጅ ላይ ተያይዘው ቆመው የማህበረሰቦቻቸውና የአባቶቻቸውን ምርቃት በአንድነት ተቀብለዋል። በመጨረሻ ፍቅር መከፋፈልን አሸንፏል። ሽማግሌዎቹ የቢኮና የኮከብን ፍቅር ተመልክተው ባህልና ወጋቸውን ብቻ ሳይሆን ፍቅር አንድ የሚያደርጋቸው ትስስር መሆኑን ተረዱ። ፍቅር፣ ወግ አብሮ የሚኖርበት አዲስ ጅምር በጋራ በሰሩ። እናም ፀሐይዋ በቀይ ምድር ላይ ስትጠልቅ የኮከብና የቢኮ ፍቅር የተስፋ ማሚት ሆነ። በህግ በተሞላ ዓለም ውስጥ እንኳን ልብ ድንበሩን አያውቅም። ፍቅር የራሱን ዕጣ ፈንታ የጣፈበት ይህ የሐመር ታሪክ ነው።